ሁለተኛው እልከኝነት ወይም አመስ እልከኛ ልብ ነው የሚያምጸው እልከኛ ልብ እንዴት እንደሆነ ከመጽሐፍ ቅዱሳችን አንደኛ ሳሙኤል ምዕራፍ 15 ከቁጥር 22 ጀምሮ ሳሙኤልም እንዲህ አለ ለእግዚአብሔር ቃል በመታዘዝ ደስ የሚለውን ያህል እግዚአብሔር በሚቃጠል ቁርባንና መስዋዕት ደስ ይለዋልን? እነሆ መታዘዝ ከመስዋዕት ማዳመጥም ካውራ በክስብ ይበልጣል ከሚቀርበው ከየትኛው መስዋዕት የሚበልጠው ምንድን ማዳመጥ ከየትኛው ስካውን ካደረግናቸው ከየትኛዎቹ ነገሮቻችን የሚበልጠው ነገር ምንድን አመጽ ስለዚህ ማዳመጠው ሰው በዚህ ምክንያት ነው አመጽ እንደ ጥንቆላ ያለ ኃጢአት ነው እልህኝነትም እንደ ጣዖት ያለ እንደ ጣዖት አምልኮ ያለ ክፉ ነገር ነው አንተ የእግዚአብሔርን ቃል ስለናቅ እርሱም ንጉስ እንዳትሆን ንቁሃል ስለዚህ የእግዚአብሔርን ቃል እንዳይሰማ ያደረገው ነገር እልከኛ ነው አመጸኛ ይሄን አመጸኛ ልብ ስለያዘ ወይም እልከኛ ስለሆነ የእግዚአብሔር ቃል እየተነገረው የአጥፋ እየተባለ ይሄን ነገር ለማድረግ አልፈቀደ እንዳይሰማ ያደረገው አንደኛው ነገር ይሄ እልህኛ ነው እልህኛ ምን ሆነ ብዙ ጊዜ አንደኛ ቃልው ብለን ስለምናስብ ነው ወይም እኔም ማቀው የተሻለ ነው ብለን ስለምናስብ ስለዚህ የኛን ነገር እስክናደርግ ድረስ ወይም የኛን ነገር ለማሳየት ለማሳመን ይሄንማ ሳላሳይ ይላል እንላለን አንዳንድ ጊዜ ደግሞ በጣም እልህኛ ምን ሆነ የበታቸኝነት ስለሚሰማን ሰው የሚናገረው ነገር እኛን የበታች እንደሚያደርገን ከተሰማን ወይም በሚያደርገው ነገር ከሆነ የበታች እንደሚያደርገን ከተሰማን በልህ ማንነታችን የበታች እንዳልሆነ ለማሳየት ምን እናረጋለን በንግግራችን በድርጊታችን በመልሳችን ያለንን ዕውቀት ለማሳየት ሰውንም እግዚአብሔርንም ከመስማት በጣም ወደኋላ እንጎተታለን ንጉስ ሳኦል ያልሰማው ሳሙኤል ያመጣለትን መልእክት አይደለም እግዚአብሔርን ያልሰማ ሲናገረው ምን ያልሰማም አይደለም እግዚአብሔርን ስላልሰማ ያለን እዚህ አንዳንድ ጊዜ በፊት እኔ የነበረብኝ መጥፎ ልማድ መጽሐፍ ቅዱስ ይዤ እየተሰበከ ዛማነቦ ንግር ላይ የተነበቡ ክፍል ላይ የምደነቅበት ነገር ካለ ከጎን ይላል ነው ሰሳይ አዩ እና ነበርኩም ናምቢ እየተሰበከ ማለት ከዛ የሆነ ቀን ላይ ሌላ ሰው ሲያደርግ ሳይ ለካ በጣም ያስጠላል የሚያስጠላ ነገር ነው እንደዛ ማድረግ አንደኛ እየተቀመጥ ነው ለመማር ለመስማት ከሆነ አጠገብ ያለውን ሰው መረበሽ የለብኝ መስማት ነው ይፈልገው ሲቀጥል እንደገና እኔ ለማወቅ ወይም እኔ እንደማቀው እኔ ሌላ ነገር እንዳገኘው አዲስ ነገር እንዳገኘው ለማሳየት ካልሆነ ምንም ትርጉም የለውም ሶጣ መንገር ይችላል እምናደርጋቸው ነገሮች የእውነት በደንብ ካሰብናቸው የሚወጡት ከበታቸኝነት ከለህኝነት ከእንደዚህ እንደዚህ ካልሆነ ሌላ ምንም ትርጉም የላቸው ትሁት ከሆነ በቃ ቁጭ ያለውን ለመስማት አይደል ሰምተን ወጣን ከዛ አጠገባችን ያለውን ሰው እየሰማ ያለው ሰው ከሚሰማው ነገር ራሱ ከኛ አልፎ ማለት አጠገባችን ያለውን ሰው ከሚሰማው ነገር ማውጣት ጤናማ አይደል ጤናማ አይደል ስለዚህ ሁሉ ጊዜ የሚጠቅመን ቦታ ላይ ተገኝተን ሰውንም ራሳችንን ከሚጠቅም ነገር መለየት ትክክል አይደል ንጉሱ የተቀመጠበት ቦታ ይሄ ነው ህዝቡ መጥቀም ይችላልበት ቦታ ስለዚህ አጥፋ ብሎ እግዚአብሔር ምን አርጎታል ስለዚህ ራሱ ከዛ ህዝቡ መጥቀም ከሚችልው ቦታ ምን አርጎታል ለይቷል ህዝቡ ነው ስለዚህ ማን እስኪመጣ ዳዊት እስኪመጣ ድረስ ዳዊት ሲመጣ ነው ህዝቡ አረፈ ይተባል ሳውል ይላል አረፈ
አለኛ ነው ሰውዬ አይሰማም እግዚአብሔርን ነገር እዚ ምን ሰማበት ቦታ ላይ ከተቀመጠን የምንሰማው ነገር ረፍት እንደሚያመጣን እርግጠኛ መሆን አለብን ሰዎችን መረበሽ የለብንም በደንብ ካሰብን የምንለወጥበት ቦታ የምንሰማው ነገር ተስፋ የሚሰጠን ደስታ የሚሰጠን በደንብ እኛን የሚያሳድገን እንደሆነ ካወቅን ለሰከንድም ራሱ ዞራለን አንዳንድ ጊዜ ዜና ስንሰማ ራሱ ዝም በሉን ላል ሌላ ሰው ሲያወራ አይደል እስቲ ጸጥ በሉን እንስማበት እንላል ለምን ዜናው እንደሚጠቅመን ስለምናቀ አይደል እዚህ ቤት ውስጥ እንደዚህ እንላለን ቸርች ግን ሲያወራን ዝም እንላል ለምን ሰውየውን ከምናስቀኝ ሆነን አይ ትክክለኛው ግን የሚጠቅመን ነገር ላይ ልክ ለዜና እንዳለን አግሬሲቭነት ቁጡነት ለእግዚአብሔርም ቃል እንደዚህ ሊኖር ይገባ ስለዚህ ለኛ ልብና አመጸኛ ልብ ካለው ሰው መስማት አይችልም ሶስተኛ ለስሜታችን ተገዢ መሆን ለስሜታችን ተገዢ መሆን የሚጠቅመን ነገር እንዳንሰማ ያደርገናል ማቴዎስ ወንጌል ምዕራፍ 15 ላይ አንድ ሴት አለች ልጇ የታመመባት ሴት ኢየሱስ የውሾችን መብል የልጆችን መብል ለውሾች መስጠት ትክክል አይደለም ተገቢ አይደለም ሲል ለስሜቷ ተገዢ አይደለች የሚጠቅማትን ነገር ለማግኘት ነው ትኩረቷ ፍላጎቷ እዚህ ችግር የለውም ትላለች የተደፋውንም ቢሆን ውሾቹ ምን ያረጋሉ ይበላሉ የተረፈው ስለዚህ ሷ የሚናገረው ነገር ላይ ወይም የሚናገራት ነገር ስሜቷን ሊጎዳው ይችላል ስሜቴን ሊጎዳ ይችላል ወይም ስሜቴን ይጎዳዋል አታስብ በምንሰማበት ጊዜ ቁጭ ብለን ሁሉም ነገር የሚያስደስተን አይደለም ተክሳስ ሲመጣ አስደስተን ከስሜታችን የበለጠ ለስሜታችን ተገዢ ሳንሆን ከስሜታችን የበለጠ ለሚነገረን ነገር ትኩረት ከሰጠን መለወጥ እንችላለን ስሜታችንን ምናስብ ከሆነ ግን ከለውጥ ሩቅ ነን ስሜታችን ጋርዶና እንዴት እንደዚህ ባላለው እሱ ማን ስለሆነ ነው ሙሴን ተነሱና ማን ስለሆነ ነው ሙሴ በሙሴ ብቻ እግዚአብሔር የሚናገረው ከመረጠው እግዚአብሔር በቃ መረጠው ያውን ስሜታችንን መስማት ሳይሆን ሙሴ የሚናገረው ነው መስማት ሙሴ የሚናገረው ቢሰሙ ህይወት ይሆንላቸው ነበር ተቀማቸው ነበር ከእግዚአብሔር እየሰማ ስለሚነግራቸው ግን ምን አረው ሙሴ በሚነግራቸው ነገር እነሱ ስሜታቸው ይነካል ስለዚህ ማን ስለሆነ ነው እሱ ስለዚህ ከመስማት በጣም ከሚከለክሉ ነገሮች ከከል ሶስተኛው ስሜታችን ተገዢ መሆን ነው እውነትና ተግሳጽ ሁልጊዜ ወደኛ ሲመጡ ከስሜታችን ጋር አይሄዱ እውነትና ተግሳጽን ለስሜታችን ከስሜታችን ጋር ለማግባባት መሞከር የለብንም ስሜት መቼውንም ቢሆን ከእውነት ጋር ሄዶ አያውቅም እውነትን ተከትሎ ያውቃል እውነትን ሊከተል ይችላል ግን ሲንጀምር ስሜታችን ከእውነት ጋር አይስማማም እዚህ በብዙ አስለምደን ነው ስሜት ለእውነት ተገዢ የሚሆነው ብዙ ጊዜ ስሜት ተገዥ የሚሆነው ለውጫዊ ነገር አሁን ለምናየው ነገር ለገጠመን ነገር ነው ተገዥ የሚሆነው እውነት ግን ወይም ተግሳጽ ከስሜታችንም በላይ ያለፈ ነው የሚጠቅመን ነው ተግሳጽን የሚሰማ ሰው ህይወቱ ይለመልማል በደንብ ይለወጣል ያድጋል ስሜታዊ ሰዎች ግን አያድጉም ምክንያቱም ስሜት ውስጥ ለትምርት የሚሆን ነገር የለም ተክሳስ ውስጥ ነው ለትምርት የሚሆን ነገር ያለው እውነት ውስጥ ነው ለለውጥ የሚሆን ነገር ያለው እንዳን ለውጥ የሚያደርገን ነገር ትልቁ ነገር ስሜታችን መስማት ለስሜታችን ተገዢ መሆን ነው ብዙ ጊዜ ስንገሰጽ ከባድ ስሜት ነው የሚመጣብን ከባድ ስሜት ጣሙ እንደ ብረት ብረት የሚል እንደዚህ ደስ ማሲ ሟት ሚከብድ
እንዳንተው መተው ማንችለው ተክሳስ ይመጣብ እመተኛ ተክሳስ እናገ መሰደ ምናምን አይደለ ተክሳስ እናገ እመተኛ ተክሳስ እናገ እንደዚህ አይነት ተክሳሶች ከተቀበልናቸው ስሜቱን ትተን በዛ ተክሳስ ውስጥ እነቱን ይዘን መሄድ ከፈለግን ለውጣችን ከባር ራሱ የምንለወጠው በረጅም ጊዜ አይደለም በብዙ ቀን አይደለም የምንለወጠው ያንን ተክሳስ ከሰማንበት ሰዓት ጀምሮ መለወጥ እንችላለን ከዛች ሰዓቱ ከዛች ደቂቃ ጀምሮ ተክሳሱን ከሰማን ተክሳሱን ካልሰማን ግን ሁሉ ጊዜ ባይምሯችን ውስጥ የሚመጣው ቀጥሎ ትዊት ስለሆነ የምንለው በዚህ ምክንያት እኮ ነው ያረኩት እንዳል ያደረግነው ነገር ልክ ለማድረግ ፓስተሩ እንደሚለው መበያየት እንጀምራል ኒኮ ሐሳቤ እንዲህ አልነበረ ማድረግ የፈለኩት እንዲህ አልነበረ እንዲህ አልነበረ ያን ነገሩ ልክ ለማድረግ ብዙ ማስተካከያዎች ምናረጋለን እንገጥማለን ስለዚህ ማስተካከያ ደግሞ ምንገጥም ከሆነ ራሳችን ልክ ለማድረግ ስለሆነ ምን ሄደው እርማቱሉን አገኝ አንችልን ልንታረም ልንቀየር ልንለወጥ አንችልን ስለዚህ ስንሰማ ከልማድ ውጪ መስማት አለብን ከለመድ ነው እንጂ መስማት መጀመር አለብን ከእለህኝነት ውጪ ሆነን መስማት አለብን እለህኛ ሳንሆን መስማት አለብን ሶስተኛው ለስሜታችን ተገዢ ሳንሆን መስማት አለብን። ሳናኮርፍም ደስም ሳይለን በጣም የሚጠቅም ነገርም ሲል በጣም ደስ ይላል ስንባለም ይሄንንም ስሜታ ይሆንን ከሰማነው ጥሩ አይደለም። ለምን ስሜቱ ሌላ ቦታ ይዞን ስለሚሄድ ከስሜቱ ውጪ ሆነን መስማት መልመድ አለብን። እነዚህን ሶስቱን ነገሮች እናንተ ደግሞ ስታስቡ ራሳችሁን ትጨምሩ ይችላልላችሁ ከዚህም ውጪ መስማት አለብኝ ብላችሁ ራሳችሁን ትጨምሩ እነዚህ ብቻ አይደሉም የሚከለክሉ ግን በጣም ሳስብ ይከለክሉናል ብያገኙዋቸው ወሳኝ ነገሮች እነዚህ ሶስቱ ናቸው እነዚህን ሶስቱን ነገሮች ማስተካከል ከቻለን ስንሰማ በጣም መለወጥ እንችላለን በብዙ ነገር ውጤት ማምጣት እንችላለን በጣም በብዙ ነገር እዚህ ውጤት እንዳናመጣ የሚያረጉን ሰምተን ነገሩ የኛ ነው ብለን እንዳንወስድ የሚያደርገን እነዚህ ነገሮች ናቸው። ሁለት ነገሮች ነገር እሺ ስን ለመልስ ተዘጋይቶ መስማት አራተኛ ከቤቱ ከሰው ከተረ አንዳንድ ጊዜ አይምሯችን ሁለት ነገር መቀበል አይችልም ገና ሰው እኛን ለማናገር ሲመጣ ውስጣችን ምን እንደምል ሬዲ ነው ከዛ ሰውየው ቢያንቆረቁርም ምን ፈልገውኛ ያችን መናገር ስለዚህ እንደዚህ ብለን ተነፍተን ከተቀመጥን እስኪ ጨርስ ነው የምንጠብቀው ከዛ እንለወጥም ያ ደግሞ ከፍረስትሬሽን የመጣ ነው ሁሌ አንድ ደግሞ ሰውየው ሲናገር የሰማሁት ሰውን አሜን ብሎ መስማት የማይችል ሰው ትንሽነት የሚያጠቃው ነው ኮንፊደንስ ያለው ራሱን የሚቀበል ሰው በጣም ሪላክስ አድርጎ እንኳን ሲያመሰግነው ቻለ ሲሰደብ እንኳን ተረጋግቶ ስለሚሰማ ትክክለኛ መልስ ማውጣት ይችላል ስለዚህ ሁሉ ጊዜ ማንንም ሰው ምንም ሰው ሲናገራችሁ ለመመለስ ሬዲ ሆናችሁ አትስሙ ባዶ ሆናችሁ ስሙ የዛን ጊዜ ጆሮአችሁ ተከፈተ ይሆናል ስለዚህ አንዳንድ ጊዜ ፕሌን ስንሄድ አፋችሁን ክፈቱ ይባላል አይደል ጆሮአችሁ እንዲደፈን ማለት ነው ለመናገር የጓጉ መስማት ማለት ጆሮን እንደመክደን ስለዚህ ሁልጊዜ ማንንም ሰው ይናገራል በጣም ስማይል አርገን ደስ ብሎን ሰውየው ደግሞ እንዲናገረን እየጋበዘን በሰማ ህይወታችን ክሊር ነው የሚሆነው ሁሌ ሚስቴክ የሚመጣው በትክክል ባልሰማው ነገር እርምጃ ስለምንል ነው ስተቱስ መንገባ ማለት ነው እና በዚህ ምድር ላይ ውጤታማ ለመሆን ከፈለገን አዲስ ነገር ያለው ከኛ ውጭ በሚመጣው ነገር ነው የኛን መናገር ደግሞ ፍላስፋው እንዳለ ደግሞ የራስን ሐሳብ መናገር ግን አዲስ ነገር ሁሉ ጊዜ ከውጭ ነው ወደኛ የሚመጣው ማለት ነው።
እና ይሄንን መንፈስ ካያዘን ሁሉ ግዜ ወደ ለውጦቻችን ወደ እርግታችን መጣን። አሁን ለማዶች እንደ ቸርችን መጣ እና ቆአለን ምናን ብላ ታሰብ ሁሉ እግዚአብሔር ቃል አዲስ ነው። ሁሉ ሬዲ ነው። እዚህ ጋር ስቀመጥ ያልተማርኩበት ቀን የለም። ያልጻፍኩበት ቀን የለም። አሁን ነባ ያስተማረ ብዙ ነገሮች ይበሩልኛ ማለት ነው። ለምን መስበክ ይችላል መናገር ይችላል። እቺን ክብር ይዤ ቢኖር ግዜን አቃጠልኩ ማለት ነው። ለፎርማሊቲ አይደለም የተቀመጥኩት ለመማር። ሁላችንም እንደዚህ እና አባታችን እግዚአብሔር እንደዚህ አርጎ ስላስቀመጠን በእያንዳንዱ ውስጥ ያለው ጸጋ እኛን የሚጠቅመን ስለሆነ ሃምብል ሆነን በቃ በርግጥኛ ስንሄድ ሁሌ የሚበላ ሰው ደግሞ ሁሌ ፕሮግረስ አለው። ወደ አዲስ ነገር የማይበላ ሰገል ያው የተለመደው ነገር ብቻ የሚለፈልፈው። ስለዚህ እንደዚህ ነው። አመሰግናለሁ። እኔም አመሰግናለሁ። እሺ ፓርት 3 እሺ። ዮሐንስ ራእይ ላይ ላንድ ቤተክርስቲያን ኢየሱስ ሲናገር እነሆ በደጅ ቆሜ ምን አረጋለሁ አለ እንኳኳለሁ። ከዛ ማንንም ድምጼን ቢሰማ ደሞ ደጁን ቢከፍትልኝ እገባለሁ። ከዛ ምን አረጋለሁ እራት በላለሁ። ይሄ የሚናገረው ስለ ህብረት ነው። ህብረት ስለ ህብረት ነው የሚናገረው። ግን የእግዚአብሔር የመጀመሪያ ፍላጎቱ ምን እንደሆነ ያሳየናል እዚህ ጋር። እኛም አገልግሎኛም መጥቀም ነው። መጥቀም ምን ይችላል ግን ከሰማን ብቻ። ሁሉ ቀን የሚነገረን እግዚአብሔር የሚነገረን ነገር ሁሉ የሚጠቅም ነው። ስለዚህ ይያለ ያለው በርቆም በሪ እንደዚህ ደበድባሉ አይደለም። እየተናገረ ነው የሚሰማው ይለም እንጂ አንዳንድ ሰዎች እንደሚሉት ቸርቹን ለመጋቢው ለቤተክርስቲያኑ አገልጋይ ነው ይሄንም እየተናገረ ያለው። ስለዚህ ኢየሱስ ራሱ ውጪ ነው ይለም ራሱን አልገባም እና አስገቡኝ ይላል ኢየሱስ ራሱ። ምን ማለት ነው? ምንም ህብረት የለም። ከህብረት ውጪ ናቸው። ከእግዚአብሔር ጋር ህብረት አደረግ የሚባሉ ስንሰማ ብቻ። ካልሰማ ምንም ህብረት የለም። ምንም ግንኙነት የለም። ግንኙነታችን የሚቀጥለውም ስንሰማ ብቻ ነው። አባትና ልጅነታችን የሚቆርጥ ነገር የለም። ህብረቱ ግን ያደገ የሚሄደው ከሰማን ብቻ ነው። ስንሰማ ብቻ ነው። ስለዚህ ገብቻ አገለግላለሁ የሚለው ከእርሱ ጋር ራት በላለሁ የሚለው እኛን ለመጥቀም ከሰማን ብቻ ነው መገልገል የምንችለው መጠቀም የምንችለው። ስለዚህ ኢየሱስ ራሱ ዛሬ እዚህ ቢቆም ካልፈልግን አንሰማው። አንደኛው ኢየሱስ እንዳይሰማው ያደረጋቸው ነገር እናቋለን እኮ የሚል የማርያም ልጅ አናጢው ዮሴፍ ልጅ ከመካከላችን ይወጣ ይሄ እንዳይሰማው አድርጋቸዋል ማለት ነው። ሌላኛው ሁሉ ጊዜ በመስማት ያገኘነው ለውጥ ካሰብን ወይም እንዴት እንባዎቻችን በመስማት እንዴት እንደደረቁ ብዙ ያስለቀሱን ነገሮች ላይ ዛሬ እንዴት እንደምንስቅ ካወቅን ይሄንን አይነት ለውጥ ያመጣ ነው ሰምተን እንደሆነ መርሳት የለብን። ስለዚህ የሚገጥሙን ምንም አይነት ቻሌንጆች ወይም ምንም አይነት ችግሮች ከእግዚአብሔር ከሰማን እንደምንናሸንፋቸው እንደምንለውጣቸው እርግጠኛ መሆን አለብን። ከሰማን ማን ለውጠው ነገር ሁሉን ነገር መለወጥ ይችላል። እድሉ ሰፊ ነው። የሚሰማ ሰው ብዙ መንገድ ያለ የሚሰማ ሰው ብዙ አማራጭ ያለ ስንሰማ ነው። ግን ካልሰማን ግን ለሚሰማ ሰው ጥገኛ ነው። ምን አለ እያለ መጠይቃችን አይቀርም። ስለ ህይወትም ምንድን ነው ያለን ምን ጠይቀው ስለ ህይወት ብዙ ነገር ስላልሰማን ነው። የእግዚአብሔርን ሐሳብ በደንብ ብንሰማ ለሰው ሐሳቡን እንገልጣለን እንጂ የእግዚአብሔር ፈቃድ የእግዚአብሔር ሐሳብ ምንድን ነው ጸልዩልኝ አንልም። ተገዢ ያደረገን አለ መስማታችን። ስለዚህ የማይሰማ ሰው ለብዙ ነገር ተገዢ ነው። ለችግሩም ተገዢ ነው። ለሌላም ሰው ተገዢ ነው። ጥገኛ ነው። ወይ ነገር ላይ ጥገኛ ሆነ መኖራችን አይቀርም። ከዚህ ነፃ የሚያወጣን መስማት ስንችል ነው። ስለዚህ በጣም ደግሜ ብነግራችሁም ደስ ይለኛል። የጻፍኩት ነገር ብዙ ነው፣ ግን ውጤት ምን እናመጣባቸው ነገሮች
በደንብ እነዚህን ከሰማን የምንፈልገውን ብቻ ሳይሆን የሚጠቅመን ነገር እየመረጥን ከሰማን ቅድም ይሄን ተናግሬ ነበር የምንፈልገውን ብቻ ምግብ ምንበላ ደስ የሚለን ምግብ ብቻ ምንበላ ከሆነ እናድግም ብየለ እዚህ መብላት ያለብን የሚጠቅመን ነው የምንፈልገውን ብቻ አይደለም ስለዚህ ስንሰማም የሚጠቅመን ከሆነ ደስ ባይለንም እንሰማለን ጥቅም ካለበት ስለዚህ ሁሌ ጎሽ ጎሽ የሚለን ሰው ምንሰማው ደስ ለሚለን ነው እሱ ግን ተቅጻጽ ደግሞ ጥቅም አለው ስለዚህ ደስ ባይለንም ተቅጻጽ ምን ማድረግ አለብን መስማት አለብን ስንሰማ ይጠቅመኛል ብለን ከሰማን ውጤት እናመጣለን ግን ደስ ይላል ብለን እንሰማ ከሆነ አንዳንድ ጊዜ የእንትናን ስብከት ለምንድን ነው እንትናን ሲሰብክ ደስ ይለኛል ለምንድን ደስ የሚልህ ብዬ ስጠይቅ የሚሰጡ ይመልስ ምንም ህይወት የማይለውጥ ነው የሰው ስም ስላልጠራው ችግር ነው ስለዚህ ስብከት ስንሰማ ደስ ይለኛል በሚል አይደለም መስማት ያሳድገናል ይጠቅመናል የሚጠቅመኝ ከሆነ እንደ ጳውሎስ እንቅልፍ ይዞኝ ከፎቅ ላይ እስከወድቅም ድረስ መስማት አለብኝ የሚጠቅመኝ ከሆነ የማይጠቅመኝ ደግሞ ከሆነ እያሳቀኝም ቢቆይ ወይም ረጅም ሰዓት በጣም ደስ እያለኝም ብሰማው ስወጣ ምረሳው ከሆነ ህይወቴ ላይ በተግባር ማላውለው ከሆነ ውጤት ማያመጣልኝ ከሆነ ጊዜን የበላሁት ማለት ምንም ጥቅም የለውም ስለዚህ የሚጠቅም ከሆነ ሰማለሁ የሚጠቅም ከሆነ ጊዜን አጠፋለሁ የማይጠቅም ነገር ግን ከሆነ ደስ ስላለኝ መስማት ስለዚህ ስለምንሰማው ነገር በጣም ትኩረት ወስደን ጊዜ ወስደን አስበን እንድንሰማ ራሳችንን በመስማት ማሳደግ የመስማት አቅማችንን በደንብ መመርመርና ማየት አለብን ብዙ ተነገሩ ነገሮች ውጤት ያላመጡት ወይ መስማት አቅማችን አላደገም በደንብ ነገሩን ለመረዳት ወይም ደግሞ ስለ ተነገረው ነገር ያለን እውቀት ትንሽ ነው በዚህ ትንሽ ነገር ይዘን እንወጣለን ብዙ ጊዜ መጀመሪያ ላይ ሄብሮን ስመጣ የነበረኝ እውቀት ትንሽ ስለነበረች ምሰማት ከዛች ጋር የምትገናኝ ነገር ብቻ ነበር ከዛ በኋላ ግን በደንብ መስማት ሲጀምር ከሁሉም ጋር አንድ ቀን ምሰማው ከሁሉም ህይወት ይገናኛል በፊት ከማቀው ነገር ጋር ነበር ብቻ የሚገናኝ ከዛ ግን ከሁሉም ህይወቴ ጋር መገናኘት ጀመረ ከሁሉ ጋር መገናኘት የጀመረው የመስማት አቅሜ ምን ያርገ ሲመጣ ነው ያደገ ሲመጣ ነው ግን መጀመሪያ ግን ማቃተን ብቻ ያችን ብቻ እየሰማው ከዛች ከማቃተ ነገር ጋር ብቻ ያገናኘው ነበር ነው እዚ ብዙዎቻችን بنጠየቅ እንደዚህ ምን ነው ነገር አለ ስለ አንድ ነገር ብቻ ወይም በአንድ ነገር በጣም ተደስተን ይሆናል የተቀመጠው መስማት ከቀጠልን ግን ሁሉን ህይወታችን የሚነካ ነገር እናገኛለን በዛ ከቀጠል ያደገን ከሄድ ከአንድ ነገር ጋር ግን ከተገናኘ ያንን ብቻ ምንፈልግ ከሆነ ግን አንቆይም ለምን ያ አንድ ነገር አንድ ቀን ከተሰበከ በኋላ ላይደገም ይችላል ያ ምንፈልገው ነገር ስለዚህ ትኩረት አድርገን እግዚአብሔር የሚነግረን የሚያስተምረን ነገር ላይ በደንብ መቆየት አለብን እዚህ ላይ ቆማለሁ።